ጎተራ የሚሞላ ህልማሳ በአርሶ አደሩ እጅ በነበረ ጊዜ ያኔ ማዕዱ ሙሉ ህይወትም ባለደስታ ነበረች። እንደ ልባቸው ኮርቶ እንደ ልባቸው ዘግነው እንደ ልባቸው ታጥበው እንደ ልባቸው ለብሶ ነው የምኖሩት። ሳርስ ጊዜ እርሻ ጊዜ ተጣለ ዳቦ ይጋገራል እንጀራ ይጋገራል። በደም ምሳቸውን ቋጥሮ ይዞ ይሄዳሉ። ሲመጡ ይበላሉ። ራታቸው ይበላሉ። በደም የአርሶ አደሩ መሬት ለልማት ተፈልጎ የቀየው ሰውም መሬቱን በካሬ 18 ብር ከ50 ሳንቲም እና ከዛ በታች በሆነ ሂሳብ ከሰጠ በኋላ ግን እጅ ለሸመታ ተዘርግቶ የዕለት ጉርስ እስከ ማጣት አርሶ አደሩ ተቸገረ። ሞልቶ መብላት የለም እንዳይሞቱ። አረ መሬት ከየት ይመጣል? እኛ መግዛት ይሄን አለ ምን ይሄን ዘንድሮ ነው ያየ ነው። መሬቱ ከተወሰደ ነው ያየ ነው። እንደ ልብ እንጀራ የለም፣ እንደ ልብ ቆሎ የለም፣ እንደ ልብ ሳሙና መግዛት የለም፣ እንደ ልብ እስክሪብቶና እርሳስ መግዛት የለም። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ እንደተናገሩት ሰው የሆነ ፍጡር ሁሉ ሊረዳው የሚችል የልማት ተነሽ አርሶ አደሮች የሰቆቃ ህይወት ነው። ሰው መሆን በቂ ነው ይሄን ለመረዳት። ምን ከንቲባ መሆን በቂ አይደለም፣ ይሄን ለመረዳት ሰው መሆን በቂ ነው። ግዴታ ከንቲባ መሆን የለብኝም ወር የአንደኛው ቢሮ ኃላፊ መሆን የለበትም ወር የሚዲያ ሰው መሆን የለብን። ይሄን ለመረዳት ሰው መሆን በቂ ነው። ሰው በሰው ጓዳ ተገኝቶ በእርሻ ላይ የቆመች ህይወት መሰረቷን ባጣች ጊዜ የአርሶ አደሩ የመከፋት ልክ ምን ድረስ እንደሆነ ተመለከተ። መሬታቸውን ለመንግስት አስረክበው ኮንዶሚኒየም የተሰራባቸው ቤቶች እናያለን። ደግሞ በተቃራኒ ደግሞ ከድሮ ጀምሮ እዚህ ሲጠቀሙበት የነበሩ ሰዎች እናያለን። እነዚህ ሰዎች እንግዲህ ኑሯቸውን ስናየው በጣም በዝቅተኛ ኑሮ እንደሚኖሩ የሚያሳይ ነገር አይተናል። ሌላ የሆነ ይሄ ተጨማሪ የሆነ ገቢ የላቸውም። አሁን ቅድም ሰውየውን ሳነጋግረው እንደነገረኝ ሸምተው እንደሚጠቀሙ ነው እየነገረኝ ያለ። ትምህርታቸውን ከስድስተኛ ክፍል እንዳቆሙ፣ ሌላ ምንም አይነት ገቢ ምንጭ ሳይኖራቸው እየሸመቱ ለመብላት ግን ምንድን ነው ሶርሳቸው ወደሚል ጥያቄ ነው የወሰደኝ። ገቢዎት ምንድን ነው ስላቸው ገቢ የለኝም። ገቢ ከሌላቸው እንዴት ኖሩ ነው አሁን ጥያቄ። የአዲስ አበባ ወጣቶች የኪነ ጥበብ ባለሙያዎችም ህንፃና ጉስቁልናን ጎን ለጎን በያዘው የኮየ ፈጬ የጋራ መኖሪያ ቤት ፕሮጀክት በተገኙ ጊዜ የአርሶ አደሩ መቸገር በልባቸው ውስጥ አረፈ። አንድ ሰው ካለበት ካደገበት ከኖረበት ብዙ ጓደኞች ቤተሰቦች የፈጠረበት አካባቢ ዝም ብሎ ተነስቶ ሲሄድ ብዙ ችግር እንደሚገጥመው ይታወቃል፣ እናውቃለን። ግን ይሄ ከመደረጉ በፊት ብዙ ጥናቶች፣ ብዙ ምርመራዎች፣ ብዙ ሁኔታዎችን ይጠይቃል። ስለ አዲስ አበባ መልማት መሬታቸውን በዝቅተኛ የካሳ ክፍያ ተመን የሰጡ አርሶ አደሮች ዛሬ ከከተማዋ ምላሽ ይጠይቃሉ። ነፍስን ለሚያቆይ እንጀራ በእድሜ አመሻሽ ድንጋይ ከመሸከም ኩበታን ጠልጥሎ ከተማ ለከተማ ከመንከራተት የሚታደግ ድጋፍን በዘመመ ጎጆ ውስጥ ሆነው ይጠይቃሉ። ሳገኝ እኔ ራሴ በሽምግልናዬ ኩሊ እየሰራው ነው። አንዳንድ ቀን ካገኘው ቀን ስራ ማለት ድንጋይ ማቀበል በአቅሚቲ በአቅሚ ማለት እሱን እየሰራው ያገኘዋትን ወጪ ላይ አውላለሁ። የሶስት መዳበራ በአህያ ጭኜ ይወስዳሉ። 10 ብርም ሸጣሉ፣ 7ም ሸጣሉ፣ 8ም ሸጣሉ። በእሷ ደግሞ አንድ ነገር አላገላቸዋላ ልጆች ኮንዶሚኒየም ያሉ ሰው አሁን እዚህ የገቡት ማብራት ሲጠፋ ይገዛሉ። በመዳበራ ኩበት በቃችን እችን ነው ምንጠቀሙ ምን እናርግ። በእድሜ ማምሻ ያሉት አዛውንት አርሶ አደር የድጋፍ ጥሪ አቻቸው በሆኑ የኪነ ጥበብ ሰዎች ጆሮ ውስጥ በገባ አኗኗራቸውንም በአይናቸው ባዩ ጊዜ አንደበታቸው ስለ አርሶ አደሩ መደገፍ እንዲጠይቁ ከልማት ትሩፋቱ ሊጠቀሙ ይገባል እንዲሉም አድርጓል። ለልጆቻችን ለተማሩት ላልተማሩትም ይሁን ለታዳጊ ወጣቶች እንዲሁ ቢሆን ቦታም ባይሰጣቸው ኮንዶሚኒየም ቢመዘገቡ ደህና ነበረ። እንዶ ባለው አቅም ለነዚህ ለነ ወጣቶቹ መንግስት ትንሽ ትኩረት አድርገው ስራ በሚያገኙበት ቢያመቻች ያገዘብ ጨርሰናል። እንደው ከእንግዲህ ወዲህ ምንም የምንመኘው ነገር እንደው ትንሽ ካሳው እንኳን ልብስ የምንቀይርበት ቢደጉመን መንግስት ደስ ይለኛል። ቢደጉመን ትንሽ ከሞት ቢያነሳን ደስ ይለኛል። ከዚህ የተፈናቀሉትን ሰዎች ከዚህ የተነሱትን ሰዎች ወደ ሌላ ቦታ ከመውሰድ ጠቅላይ ሚኒስትሩ እንዳሉት ምክትል ከንቲባውም እንደተናገሩት እዚሁ እነዚህን ሰዎች አስፍሮ
ቤት መኖሪያ ከሰጡ በኋላ መተዳደሪያ ደሞ ስለሚያስፈልጋቸው ለሱቅ ከተባሉት መሬት ላይ ካሉት ቤቶች የተወሰነውን ለዚህ ለሚኖሩት የቦታቸው የተወሰደባቸው ሰዎች ቢሰጥ የበለጠ ጠቀሜታ ሊያገኙ ይችላሉ። እዛ ውስጥ ሊነግዱ ይችላሉ። ለነሱ መጀመሪያ ከሁሉ በፊት ቅድሚያ ቢሰጣቸው የቤት ቢኖራቸው ከዛም ደግሞ ያው ሰው ቤት ብቻ ውስጥ መቀመጥ አይችልም። መኖር መስራት አለ፣ ቤተሰብ ይኖራል። ለሱ ደግሞ እንዴት አድርጎ ሊቋቋሙ ይችላሉ የሚለው ሌላው ጥያቄ ነው። ስለዚህ ያው በደንብ ታስቦበት መቋቋሚያ ቢሰጣቸው። እንግዲህ አዲስ አበባ ስለ ልማት ባለውለታዎቿ ታዝብ ዘንድ ጊዜው አሁን ነው። በሰጧት ልክ ውለታቸውን ትከፍል ዘንድም ባለውለታዎቿ ውሳኔን ይጠብቃሉ።